ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስታላ ቤተሰቦች፣ ዛሬም ደግሞ ስለ ቅዱስ ላሊበላ ባለ እረፍት ሙሉን ታሪክ ያመቱን ማለት ነው። ባለ እረፍቱን ሙሉ ሳይሆን እንግዲህ በትንሹም ቢሆን የጻድቁን የከበረውን ንጉስ ቃል ኪዳን የምናገኝበትን በረከት የምንሳተፍበትን የቅዱስ ላሊበላን ታሪክ ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው እንድትከታተሉኝ በአክብሮት እጠይቃለሁ። ቀጥታ ወደ ታሪካችን እንሂድ። ሰላም ቆዩልኝ። ሰኔ 12 የቅዱስ ላሊበላ በዓለ እረፍቱ ነው። ከ10ኛው እስከ 13ኛው መቶ ክፍለ ዘመን ድረስ ይህም ማለት ከ920 እስከ 1253 ዓመተ ምህረት ድረስ በላስታ ቡግና ምድር የነገሱ የላስታ ቡግና ተወላጅ የሆኑ የኢትዮጵያ ቅዱሳን ነገስታት የንግስናቸው መጠሪያ የዛጉዌ ሥርወ መንግስት ወይም የላስታ መንግስት በመባል ይታወቃል። የላስታ ነገስታት የዘር ሐረጋቸው ከንጉሥ ሰሎሞን ዘር ሲያያዝ የመጣ ነው። ከላስታ ከዛጉዌ ነገስታት መካከል ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላና ቅዱስ ናኩቶላብ እነዚህ አራቱ ነገስታት እንደ መልከ ጼዴቅ ክህነትን ከንግስና ቅድስናን ከንጽህና ጋር አንድ አድርገው በመያዝ እግዚአብሔርንም ሰውንም በቅድስና አገልግለው አልፈዋል። በንግስናቸው ሀገራችንን በመልካም ስራና በቅድስና ከማስተዳደራቸው በተጨማሪ ቅዱሳን ጻድቃን ሆነው እግዚአብሔርን በብዙ ድካም በመልካም ተጋድሏቸው ያገለገሉና አገልግሎታቸውም ሆነ ቅድስናቸው በእግዚአብሔር ዘንድ ስለተመሰከረላቸው ጌታችን የሰጣቸውን ቃል ኪዳን መሰረት በማድረግ ቅድስት ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን የቅድስና ማዕረግ ሰጣ በስማቸው ቤተ ክርስቲያን አነጻ ጽላት ቀርጻ በዓላቸውን እያከበረች መታሰቢያቸው ተጠብቆ ለዘላለም እንዲኖር አድርጋለች። ገድለ ቅዱስ ላሊበላ። እኛ ኢትዮጵያውያን የቅዱስ ላሊበላን እጅግ ድንቅ የሆኑ ስራዎችን ዓለም ከሚመለከትበት የተለየ መንፈሳዊ ዓይን ሊኖረን ይገባል። ስለዚህም የቅዱስ ላሊበላን የቅድስና ሕይወትና ከእግዚአብሔር ጋር ስለነበረው ግንኙነት ገድለ ቅዱስ ላሊበላን መነሻ በማድረግ ብዙ ነገሮችን ቀጥሎ እናያለን። ቅዱስ ላሊበላ ከአባቱ ዣን ስዩምና ከእናቱ ኪር ወርና ጌታችን በተወለደበት ዕለት ታኅሳስ 29 ቀን ታኅሳስ 29 ቀን 1101 ዓ ም በላስታ ቡግና ወረዳ ልዩ ስሟ ሮሃ በተባለች ስፍራ ተወለደ። የልደቱን ነገር አስቀድሞ ቅዱስ ሚካኤል ለእናቱ ነግሯት ነበርና በተወለደ ጊዜ ብዙ ነጫጭ ንቦች መጥተው በሰውነቱ ላይ አርፈው እንደነበር እንደ ማር እየላሱት ስለታዩ እናቱ ልጄን ንብ ዘበኛ ሆኖ ይጠብቅልኛል ስትል ስሙን ላል ይበላል ብለዋለች። ላል በአገወኛ ንም ማለት ነው። በጊዜ ብዛት በተለምዶ ነው ላሊበላ ተብሎ መጠራት የተጀመረው። ንቦቹ ግን ስጋዊ ንቦች ሳይሆኑ በንብ የተመሰሉ መላእክት ናቸው። ንጉሥ መሆኑን እያመለከቱ የሃይማኖትና የምግባር ማር ከእርሱ ይቀዳል ሲሉ በንብ ሰራዊት ተመስለው ሰውነቱን ላሱት። እንደ ዮሐንስና እንደ ኤርምያስ በእናቱ ማኅፀን ሳለ ነው መንፈስ ቅዱስ ይሞላበት። ከዚህ ቀጥሎ በገድሉ ውስጥ የተጠቀሱ አንዳንድ አስደናቂ ነገሮችን እናያለን። ቅዱስ ላሊበላ ያነጻቸው አብያተ ክርስቲያናትን መመልከት ያለብን በቅርስነታቸውና በቱሪስት መስህብነታቸው ሳይሆን በመንፈስ ቅዱስ የተገኙ ብቸኛ መንፈሳዊ ሀብቶቻችን መሆናቸውን ነው። ስለ ቅዱስ ላሊበላ አብያተ ክርስቲያናት ከማንሳታችን በፊት በመጀመሪያ እውነተኛ የሕይወት ቃል የሆነውን መጽሐፍ ቅዱስን መመልከት የግድ ያስፈልገናል። ቅድስት ሀገራችን ኢትዮጵያ ቀድሞ በሕገ ልቡና በዚያም ከሕገ ኦሪት እግዚአብሔርን ስታመልክ ኖራለች። በአዲስ ኪዳን ሐዋርያቱ እንኳን ለስብከት ከኢየሩሳሌም ሳይወጡ ነው በ34 ዓመተ ምሕረት በራሷ ሐዋርያው በጃንደረባ ባኮስ አማካኝነት በክርስቶስ ማመንና ጥምቀትን ወደ ሀገሯ ያመጣችው። የዚህ ደግሞ ምስክሩ መጽሐፍ ቅዱስ ነው። አንደኛ ነገሥት ምዕራፍ 10 ቁጥር 1 እስከ 13፣ የሐዋርያት ሥራ ምዕራፍ 8 ቁጥር 26 እስከ 40። በዚህ መረጃ መሰረት ኢትዮጵያውያን ከጥንት ጀምሮ እስከ 7ኛው መቶ ክፍለ ዘመን ድረስ ወደ ኢየሩሳሌም እየሄዱ ሃይማኖታዊ ጉዞ ያደርጉ ነበር።
ከሰባተኛው መቶ ክፍለ ዘመን በኋላ ግን ከኢትዮጵያ ተነስቶ በሱዳን በግብጽ አድርጎ ወደ ኢየሩሳሌም በእግርና በእንስሳት ጉዞ ለማድረግ የመንገዱ አድካሚነትና በረሃማነት የሚባክነው ጊዜ እንዲሁም በኢየሩሳሌም ዙሪያ ተሻግሮ እስከ ግብጽና ሱዳን ድረስ የእስልምና ሃይማኖት ስለተጠናከረ ለኢትዮጵያውያን ክርስቲያኖች ወደ ኢየሩሳሌም ለመጓዝ አስቸጋሪ ስለሆነባቸው ለሃይማኖታዊ አምልኮና ስግደት ወደ ኢየሩሳሌም የሚያደርጉት ጉዞ ተቋረጠ። ይህ ሁኔታ ሲያያዝ እስከ ቅዱስ ላሊበላ ዘመን ደርሷል። ቅዱስ ላሊበላም የኢትዮጵያ ክርስቲያኖች ወደ ኢየሩሳሌም ያደርጉት የነበረው ጉዞ በመቋረጡ በእጅጉ እያዘነ ተክቶ ወደ እግዚአብሔር ይጸልይ ነበር። የኢየሩሳሌምን ማምሳያ የሆኑ አብያተ ክርስቲያናትን በሀገሩ ለመስራት ይመኝ ነበር። ጥቂት ነገር ሲለምኑት አብዝቶ መስጠት ለእግዚአብሔር የባህሪ ገንዘቡ ነውና ላሊበላ ምድራዊ ኢየሩሳሌምን በሀገሩ ለመስራት ሲያስብ ልዑል እግዚአብሔር በጥበቡ እንደ ቅዱስ ጳውሎስ ሁለተኛ ቆሮንቶስ 12 1 እስከ 7 ወደ ሰማይ አሳርጎ ሰማያዊት ኢየሩሳሌምን አሳይቶታል። ጌታችንም ሕዝቦቼ የመከራና የስቃይን ቦታ ለማየት ኢየሩሳሌም በመሄድ በመንገድ እየቀሩ ስለሆነ አሁን ግን አንተ በሀገረ ሩሃ ኢየሩሳሌምን ትሰራለህ በማለት የቤተ መቅደሶቹን አሰራር ሁሉ በዝርዝር ነግሮታል። በሰማያዊት ኢየሩሳሌም ምሳሌ በሀገሩ ላይ ወጥ ከሆኑ የአለት ድንጋዮች መላእክት እየተራዱት ውቅር አብያተ ክርስቲያናትን እንዲያንጽ ነግሮታል። ጠላት ለክፉ ያሰበውን እግዚአብሔር ለበጎ ያደርገዋል። ወደ ኋላ ተመልሰን የቅዱስ ላሊበላን የልጅነት ሕይወቱን እናነሳለን። ቅዱስ ላሊበላ እናትና አባቱ ከሞቱበት በኋላ ወደ ጎጃም በመሄድ ስርዓተ ቤተ ክርስቲያንን ብሉይንና ሐዲስን በደንብ ተምሮ ከጨረሰ በኋላ ወደ ደብረ ሩሃ ተመልሶ መጥቶ ነግሶ ከነበረው ከወንድሙ ከገብረ ማርያም ዘንድ ተቀመጠ። ከገብረ ማርያም ቀጥሎ የሚነግሰው ላሊበላ ነው ተብሎ ትንቢት ስለተነገረው ሊያጠፋው ምክንያት ይፈልግበት ነበር። ለአጼ ገብረ ማርያም በእናትም በአባትም እህት የምትሆነው ላሊበላን ለላሊበላ ግን በአባት ብቻ እህት የሆነችው ዮዲት ላሊበላን ለመግደል በማሰብ ቀን ከሌሊት አጋጣሚውን ትጠብቅ ነበር። ቅዱስ ላሊበላም ጌታችን መራራ ሐሞት መጠጣቱንም እያሰበ ሁል ጊዜ አርብ አርብ ከጾምና ጸሎት በኋላ መራራ ኮሶ ይጠጣ ነበርና ይህንን አጋጣሚ በመጠቀም አንድ ቀን እንደጠማው አውቃ በጠላ ውስጥ መርዝ ጨምራ ሰጠችው። ቅዱስ ላሊበላም መርዝ የተቀላቀለበትን ጠላ ጠጣው። እርሱ ከመጠጣቱ በፊት ያገለግለው የነበረው ዲያቆን ቀምሶት ወዲያው ሲሞት አየ። ዲያቆኑ ያስመለሰውን የጠጣው ውሻ ወዲያው ሞተ። ቅዱስ ላሊበላ ይህንን ሲመለከት በሐዘንና በፍጹም ፍቅር ሆኖ አገልጋዬ ለእኔ የተዘጋጀውን መርዝ ጠጥቶ እንደሞተ ሁሉ እኔም መሞት ይገባኛል በማለት ያን መርዝ ስለ ወዳጁ ፍቅር ሲል ጠጥቶ ለመሞት ቆረጠና ጠጣው። ጌታችን በወንጌሉ ስለ ራሱ ስለ በጎቹ ቤዛ ነፍሱን ለሞት አሳልፎ የሚሰጥ ከዚህ የሚበልጥ ፍቅር የለም ብሎ የተናገረውን ቃል ቅዱስ ላሊበላ ስለ ወዳጁ ሞት ሲል ራሱን ለሞት አሳልፎ ሰጠ። ነገር ግን መርዙ እንኳን ሊጎደው ይቅርና በሆዱ ውስጥ ከልጅነቱ ጀምሮ የነበረበትን የሆድ ሕመም ነቃቅሎ አወጣለት። በዚህም ጌታችን በወንጌል የሚገድል መርዝም ብትጠጡ ምንም አትሆኑም እንዳለ በማርቆስ 16:18 ያ እውነተኛ ቃል ተፈጽሟል። መርዙ ለበጎ ሆነለት። ከሆዱም ውስጥ የነበረው ጥፍሮቹ ሁሉ አውሬ መሰል ፍጡር ወጣለትና የሆድ ሕመሙ ፈጥኖ ተወው። ያን ጊዜም ቅዱስ ላሊበላ በወቅቱ ለሶስት ቀን ያህል እንደሞተ ሆኖ የቆየ ቢመስልም ቅዱስ ገብርኤል ግን በመንፈስ ወደ ሰማይ ነጥቆ ወስዶ ሰባቱ ሰማያትን ያሳየው ሲሆን በጌታችን ፊትም አቅርቦት አስባርኮታል። ጌታችንም ቅባ መንግስት ቀብቶ ትልቅ ቃል ኪዳን ሰጥቶ ጻድቁ ንጉሥ ቅዱስ ላሊበላ ቅድስናን ከንግስና ክህነትን ከንጽህና ጥበብ መንፈሳዊን ከጥበብ ስጋዊ ጋር አንድ አድርጎ አስተባብሮ የያዘ በመንፈስ ቅዱስ የሚመራ ቅዱሳን መላእክት ይራዱት እንደነበርና ጌታችን ትልቅ ቃል ኪዳን እንደሰጠው ከቅዱስ ገድሉ ላይ እናገኛለን። ከጌታችን ዘንድ የተሰጠውንም ቃል ኪዳን በሶስት ክፍል ማየት ይቻላል። በዚህም መሰረት
አንደኛ መልአኩ ቅዱስ ገብርኤል ቅዱስ ላሊበላን እየመራው ከላስታ ወደ አክሱም ከዚያም ወደ ኢየሩሳሌም አድርሶ በዚያ የሚገኙትን ቅዱሳን መካናት ሁሉ ካሳየው በኋላ ወደ ሀገር ሩሃ ተመልሰ በዚህ ለምሳሌ ታንጻለህ ብሎታል። ወደ ሀገሩም ተመልሶ ባሸተን ማርያም ተራራ ላይ ሱባኤ ይዞ በጾም ጸሎት ተወስኖ ሳለ እግዚአብሔር የሚሰራቸው መቅደሶች በግልጽ በራእይ አሳይቶታል። ሁለተኛ ከላይ እንዳየነው ለሞት ተብሎ የተሰጠው መርዝ ለሕይወት ሆኖለት በመሬት ላይ ወድቆ ሳለ በነፍስ መልአክ ነጥቆት እስከ ሰባተኛው ሰማይ ድረስ ጽርሐ አርያም ድረስ ደርሶ በጌታ ፊት ቀርቦ ከጌታ ዘንድ እኔ አከበርኩ ቃሌ አይጠበኝም ከአንድ ቋጥኝ እነዚህን በራእይ ያሳየውህን አብያተ ክርስቲያናት ታንጻለህ የሚል ቃል ኪዳን ተቀብሏል። ሶስተኛ ከኢየሩሳሌምም ተመልሶ የንግስናውን ዙፋን ከቅዱስ ገብረ ማርያም ከተረከበ በኋላ በተሰጠው መንፈሳዊ ሀብትና ባየው ራእይ መሰረት አብያተ ክርስቲያናቱን አንጾ ከጨረሰ በኋላ በቀኝና በግራው 10 ኪሎ የሚመዝን የአለት ድንጋይ ተሸክሞ ለሰባት ዓመት ሲጾም ሲጸልይ ጌታችን ተገልጠሎት ያነጽካቸው ቤተ መቅደሶች የተሳለመውን ኢየሩሳሌም ሰማያዊትን ኢየሩሳሌምን እንደተሳለመ አድርግለታለሁ የሚለውን የመጨረሻውን ቃል ኪዳን ሰጥቶታል። ይህንንም ቃል ኪዳን መጨረሻ ላይ በዝርዝር እናየዋለን። እነዚህ ሶስት ዋና ዋና ቃል ኪዳኖችን በቅድሚያ ማንሳት የፈለኩበት ምክንያት ቀደም ብዬ እንደጠቀስኩት ስለ ቅዱስ ላሊበላ ድንቅ ስራዎች ከማሰባችንም ሆነ ከመናገራችን በፊት በቅድሚያ ስለ ራሱ ስለ ቅዱስ ላሊበላ የቅድስና ሕይወቱና ከእግዚአብሔር ጋር የነበረውን ግንኙነት ማወቁ የግድ አስፈላጊ መሆኑን ለመጠቆም ነው። አሁን ከቅርብ ጊዜ ወዲህ ሆን ተብሎ በማወቅም ይሁን ባለማወቅ ቁጥር አብያተ ክርስቲያኖቹ በቱሪስት መስህብነታቸው ብቻ እየታዩ የቅድስና ታሪካችን እየተጨፈለቀና መንፈሳዊ እሴቶቻችንም ለማጥፋት ጥረት እየተደረገ ስለሆነ እውነተኛውን ነገር በደንብ ማወቅና በእጅጉ መጠንቀቅ ስላለብን ነው ይህንን የማነሳው። ስለዚህ የቅዱስ ላሊበላን የቅድስና ሕይወት ከእግዚአብሔር ጋር የነበረውን ግንኙነት ስንረዳ እነዚያ እጅግ ድንቅ የሆኑ ስራዎች በመንፈስ ቅዱስ ኃይልና በሰማያውያን መላእክት እርዳታ የተሰሩ መሆናቸውን እንረዳለን። እግዚአብሔርም ለእኛ የሰጠንን ድንቅ የምሕረትና የቃል ኪዳን ስጦታዎች መሆናቸውን እንረዳለን። ያን ጊዜም ውቅር አብያተ ክርስቲያኖቹን ዓለም ከሚመለከትበት የተለየ መንፈሳዊ ዓይን ይኖረናል። የቃል ኪዳኑን ተጠቃሚዎች ለመሆን መንፈሳችን ይነሳሳል። በዚህ ደግሞ አሁን ያለውም ሆነ ወደፊት የሚመጣው ትውልድ ታሪኩን ከማጉደፍና ከጥፋት ይጠብቃል። አኩሪ ታሪኩንም ጠንቅቆ ለማወቅ መንፈሳዊ ቅናት ስለሚያድርበት ራሱን ከውጭ የባህል ወረራና ጥቃት ይጠብቃል። በሀገራችን ያሉት እጅግ ጥልቅ የሆኑ ሃይማኖታዊና ባህላዊ ምስጢሮችን ጠንቅቀው የተረዱት እነ ፕሮፌሰር ፓንክረስት ክርስቶስ ከነጮች ይልቅ ለኢትዮጵያውያን ቅርበት አለው በማለት ምስክርነታቸውን እየሰጡ ባሉበት ወቅት የዘመኑ የሀገራችን ወጣት ማንነቱን ጠንቅቆ ቢያውቀው ኑሮ የእነርሱን የነጮቹን ባህል ለመከተል ባልዳዳ ከዘመናዊ ባርነት ራሱን በጠበቀ ነበር። መድኃኔ ዓለም ክርስቶስ ለቅዱስ ላሊበላ ስለ ቤተ መቅደሶቹ አሰራር በዝርዝር እንዳስረዳው በተራ ቁጥር 2 ላይ ለመጥቀስ እንደተሞከረው በቅዱስ ገድሉ ላይ ከገጽ 117 እስከ 127 ድረስ በጣም በስፋትና በዝርዝር እንደተጠቀሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ላሊበላን እስከ ሰባተኛው ሰማይ በመላእክት ተነጥቆ በፊቱ እንዲቆም ካደረገ በኋላ ቤተ መቅደሶቹን እንዴት እንደሚያንጽ ቃል በቃል ነግሮታል። እግዚአብሔር ለኖህ መርከቡን እንዴት እንደሚሰራ ከነ ልኬቱ ጭምር በዝርዝር እንደነገረው ሁሉ ለቅዱስ ላሊበላም ዝርዝር ሁናቴዎችን ጭምር እንዲህ በማለት ትእዛዝ ሰጥቶታል። መልአኩም ክቡር ከሰማያት ሁሉ ክብር ወደሚበልጥ ወደ ሰባተኛው ሰማይ አደረሰው። ቅዱስ ላሊበላም ይህንን አይቶ በግንባሩ ተደፋ። ከኪሩቤል ዘንድ ይነሳ የሚል ቃል ተሰማና ቅዱስ ሱራፌል መጥቶ አነሳው፣ ልቡንም አጽንቶ አቆመው። እግዚአብሔርም ተናገረው፣ በምድር ላይ ቤተ መቅደስ ትሰራልኝ ዘንድ የማሳይህን አስተውል፣ እዝነ ልቡናህንም ግለጥ። ከሰው ጋር ስለምኖር በሰማያት የምትኖር አባታችን እያሉ ከሚጠሩኝ በሃይማኖት ከተጎናጸፈኝ ስሜን ከሚያመሰግኑ ከመረጥኳቸው
ከህዝብ አንደበት የምመሰገንበት ገንዘብ እኔ ፈጥሬላችኋለሁና ከመጀመሪያይቱ ድንኳን ውስጥ በተሳለው ላይ ምስላቸው የተሰራ ከሚንቀሳቀሱ ከኪሩቤል አምሳል ለሙሴ እንደተናገርኩ አይደለም። ወዳጄ ሙሴ የመጀመሪያይቱን ድንኳን አርያ በደብረ ሲና እንዳሳየሁት ድንኳንን እንደሰራ ሁሉ እንዲሁ አንተም እንዳሳየሁት ሰራ ዘንድ ወቅ አስተውል ተጠንቀቅም። የማሳይ ግን ለሙሴ እንዳሳየሁት አይደለም። መቅደሴን የምትሰራልኝ ሙሴ እንደሰራው አይደለም። ሙሴስ ከተከፈለ ልብስና ከእንጨት ድንኳን ሰራ። አንተ ግን ለምሰሶም ሆነ ለመቀኑ ለመድረኩም እንጨትን የምትፈለፍል አይደለም የምትፈልግ አይደለም። ለጠፈራቸው ማገሪያ ገመድ የምትሻ አይደለም። እንጨትም ለማገር ለምሰሷቸውም ገበታ ለዙሪያቸውም ለማያያዣ ጭቃን የምትፈልግ አይደለም። የቤተ መቅደሶችን ፈቃድ ሁሉ ከአንድ ቋጥኝ ድንጋይ ትፈጽማለና የማሳይህ እኒህ የቤተ መቅደሶች አኗኗር ከምድር ልብ ውስጥ እስከ ዛሬ አለ። ከአሁን ጀምሮ በእጅጉ እስኪገለጡ ድረስ በምድር ልብ ይኖራሉ። በሰው ልጅ ጥበብ ያይደለ በእኔ ስልጣን ከምድር ልብ ስታወጣቸው ዘንድ መረጥሁ። ህዝቦቼ ተወልጄ አድጌ ሞቼ ተቀብሬ ከሞትም የተነሳሁበትን ሀገር ለማየት ኢየሩሳሌም በመሄድ ግማሹም በበረሃ ይቀር ነበር። አሁን ግን አንተ ኢየሩሳሌምን በሀገር ትሰራለ። በማንኛውም እጅ ዳግመኛ ሊሰሩ የማይችሉ ቤተ መቅደሶችን እንዳሳየው ትሰራለ። አንተም እንዳሳየው በልብ ውስጥ አኑራቸው። ስትሰራቸውም እየለካቸው ይሁን። ከርግዝመታቸውም በላይ ቢሆን፣ ከወርዳቸውም በላይ ቢሆን፣ በመወጣጫውም በላይ ቢሆን አንዳች እንዳትጨምር። ያሳየው እሊህ አስሩ መቅደሶች ከአንዲት ቋጥኝ ድንጋይ ሲወጡ አይተሃልና እያለ ጌታችን ሲነግረው ጻድቁ ንጉሥ ይህ እንዴት ይሆናል በማለት ይጠይቃል። ጌታም እውነት እልሃለሁ እነዚህ ያሳየው መቅደሶች በሰው ኃይል የሚሰሩ ሆነው አይደለም። መጀመሪያቸው ሰሪያቸውና ፈጻሚያቸው እኔ ነኝ። ነገር ግን ኃይሌ በአንተ እጅግ እንዲገለጽ ለምክንያት ተልካል። አንተ አነጽካቸው እየተባለ እስከ ዕለተ ምጽአት ድረስ ስም ይጠራባቸዋል እያለ ይቀጥላል። የቅዱስ ላሊበላ አገር ቤተ መቅደሶቹንም ለመስራት ቦታውንም ያውቅ ዘንድ ሱባኤ ገብቶ ሳለ ዛሬ ቤተ ማርያም ካለችበት ቦታ ላይ ቅዱሳን መላእክት ሲወጡና ሲወርዱ ታይተውት በቦታው ላይ ለመጀመሪያ ጊዜ መቅደሱን መስራት ጀመረ። አስሩም ቤተ መቅደሶች ሲሰራ እርሱ አንድ ክንድ ሰርቶ እንደሆነ ሌሊቱ አድሮ በቀጣዩ ቀን አስር ክንድ ሆኖ ያገኘው ነበር። ቀንም በማይታወቅ ሰዎች አምሳል እየተገለጡ መላእክት ይራዱት ነበር። አንዳንድ ነገሮች ስለ ቅዱስ ላሊበላ ውቅር አብያተ ክርስቲያናት። ቅዱስ ላሊበላ አስሩን ውቅር አብያተ ክርስቲያናት በጣም በሚያስገርም ሁኔታ በውስጥና በውጭ ያሉት ብዙ ቅርሶች ነገረ ድህነትን በምሳሌ እንዲወክሉ አድርጎ ነው ያነጻቸው። የክርስቶስን መከራና በእርሱም የተገኘውን ፍጹም ዘላለማዊ ድህነት በእያንዳንዱ ቤተ መቅደስ ውስጥ እንዴት አድርጎ በምሳሌ እንዳስቀመጠው እጅግ አስገራሚ ነው። በላስታ ቅዱስ ላሊበላና አካባቢው የሚገኙ ሌሎች አስደናቂ ውቅር አብያተ ክርስቲያናት ከአስሩ የቅዱስ ላሊበላ አስደናቂ ውቅር አብያተ ክርስቲያናት በተጨማሪ የቅዱስ ናኩቶላብና የቅዱስ ይምርሃነ ክርስቶስ አብያተ ክርስቲያናት እንዲሁም አሸተን ማርያም በዋናነት ሕዝበ ክርስቲያኑ የሚጎበኛቸው ውቅር አብያተ ክርስቲያናት ናቸው። በላሊበላና አካባቢው ግን እጅግ ጥንታዊ አስደናቂ የሆኑ በጣም በርካታ አብያተ ክርስቲያናት ይገኛሉ። ለምሳሌ ያህል ሳርዝና ሚካኤል፣ ብልበላ ቂርቆስ፣ ብልበላ ጊዮርጊስ፣ አርባይቱ እንስታ፣ ትርኩዛ ኪዳነ ምሕረት፣ ገነተ ማርያም፣ ቀነቀኒት ሚካኤል፣ እነዚህ ውቅር አብያተ ክርስቲያናት ሲሆኑ እንዲሁም ዋልድቢት ቅድስት ማርያም አንድነት ገዳም፣ አቡነ ዮሴፍ ገዳም፣ ገብረ ክርስቶስ ዋሻ ቤተ ክርስቲያን፣ ቅድስት አርሴማ ቤተ ክርስቲያን፣ ቀደሊት ገብረ መንፈስ ቅዱስ፣ እመኪና መድኃኔዓለም እና እመኪና ልደታ ማውሬ እስጢፋኖስ፣ የቅዱስ ገብረ ማርያም ቤተ ክርስቲያን፣ ማይ ማርያም ቤተ ክርስቲያን፣ ተከዜ ኪዳነ ምሕረት መድኃኔዓለም አንድነት ገዳም ከብዙ በጥቂቱ ይጠቀሳሉ። ከእነዚህ ውስጥ አንዳንዶቹ ከ485 እስከ 536 ዓ.ም ባለው ጊዜ ውስጥ
በአጼ ካሌብ ዘመነ መንግስት የታነጹ ናቸው። ሌሎቹና በሰሜን ላስታ ያሉት ደግሞ እነ ላሊበላና ይምርሃነ ክርስቶስ አንጸዋቸዋል። ቅዱስ ላሊበላ እኛ ከምናውቃቸው ከድንቅ ስነ ህንፃዎች ስር በተጨማሪ ከሺህ ዓመታት በፊት በስዕል፣ በስነ ጽሁፍ፣ በሃይማኖት፣ በኢኮኖሚ፣ በውጭ ዲፕሎማሲያዊ ግንኙነት በመሳሰሉት ሁሉ እጅግ ከፍተኛ አስተዋጽኦ አድርጓል። ቅዱስ ላሊበላ ከሺህ ዓመታት በፊት አዳራሾቹን፣ ፎቆቹን፣ የውስጥ ለውስጥ መተላለፊያዎችን፣ የእንግዳ መቀበያዎችን፣ የህፃናት ማሳደጊያዎችን፣ የህሙማን መፈወሻዎችን፣ የህንፃ መሳሪያዎችን፣ የትምህርት ማዕከሎችን፣ የመደጎሻ ቦታዎችን ያቋቋመ መሆኑን የብራና ገድሉ እንደሚናገር የደብሩ አባቶች ይገልጣሉ። ወደፊት ተርጉመው እንደሚያቀርቡልን ተስፋ እናደርጋለን። ቅዱስ ላሊበላ ከዚህ በተጨማሪ የግዕዝ ቋንቋን በጽሑፍ አበልጽጎ ያቆየ ባለውለታ ነው። ከላሊበላ ውቅር አብያተ ክርስቲያናት ውጭ ሌሎች በርካታ ቤተ መቅደሶች ሰርቷል። ከሀገራችንም አልፎ በሶማሌ ሞቃዲሾ ላይ መቅደሰ ማርያም የተባለች ቤተ ክርስቲያን ሰርቷል። ክርስትናን ከግብፅ ምድር ጨርሰው ለማጥፋት ተንባላትን በተነሱበት ጊዜ አባይን ሊገድባቸው ሲነሳ በብዙ ምልጃና ልመና ስለማራቸው በሀገሪ ውስጥ ክርስትና እስካሁን እንዲቆይ የራሱን ከፍተኛ አስተዋጽኦ አድርጓል። በአጠቃላይ ቅዱስ ላሊበላ ነቢይም ሆኖ ሐዋርያ፣ ጻድቅም ሆኖ ሰማዕት ሆኖ ጥበብ መንፈሳዊና ጥበብ ስጋዊን ከእግዚአብሔር ተሰጥቶት ንግስናን እና ክህነትን፣ ቅድስናና ንጽህናን በሚገባ አሰባብሮ በመያዝ እግዚአብሔርንም ሰውንም በቅንነት ሲያገለግል ኖሮ ሰኔ 12 ቀን 1197 ዓ.ም ከፈጣሪው ታላቅ ቃል ኪዳን ተቀብሎ በዝማሬ መላእክት በመዝሙረ ዳዊት ቅድስት ነፍሱ ከስጋው ተለይታ ሰማያዊ ክብርን ወርሷል። ክብሩ ምስጋናው ክቡር ስጋውም ራሱ ባነጸው ቤተ ሚካኤል መቅደስ ስር በክብር አርፏል። መድኃኔ ዓለም ክርስቶስ ለቅዱስ ላሊበላ የገባለት ልዩ ልዩ ቃል ኪዳን ወደ ሰማይ ነጥቆ ወስዶት በዙፋን ፊት የሰጠው ቃል ኪዳን ዛሬ በዚች ቀን ከአንተ ጋር እነሆ ኪዳኔን አንጻለሁ። በጸሎትህ ኃይል ታምኖ በውስጣቸው የሚያመሰግን ትሰራቸው ዘንድ ያላቸው አብያተ ክርስቲያናት ውስጥ የደረሰ ሁሉ አንተን አስቦ አቤቱ ፈጽመ ይቅር በለኝ የሚል ይህንን የሚያስደንቅ ስራ በእጁ ስለገለጥክለት ስለ ባሪያ ስለ ቅዱስ ላሊበላ ብለ ይቅር በለኝ እያለ የሚጸልየውን በዚያ ጊዜ እኔ ጸሎቱን እሰማዋለሁ። ከእናቱ ጀምሮ ከሕፃንነቱ ጀምሮ የሰራውን ኃጢአት ሁሉ አስተሰርይለታለሁ። ከማኅፀነ ዮርዳኖስ እንደተወለደባት ቀን የነጻ አደርገዋለሁ። የዕዳ ደብዳቤውን በእጅ ትቀደው ዘንድ ለአንተ እሰጥሃለሁ። ዕድሜውንም በምድር ላይ አረዝምለት አለሁ። ቤቱንና ንብረቱን ሁሉ እባርክለት አለሁ። በተንኮል የሚከራከር ቢኖር ድል እንዳይነሰው አሰለጥነዋለሁ። እጅግ እየተመላለሰ ወደ ቤተ ክርስቲያን የገሰገሰ ሁሉ በኢየሩሳሌም ሰማያዊት በኤዶም ገነት ውስጥ እንዲመላለስ አደርገዋለሁ። መባ የሚያገባ ሁሉ ጥቂትም ቢሆን ብዙም ቢሆን በእጅ ከምሰራው ከቤተ መቅደሴ የሚያመወጣውን መባ ሁሉ ቀኝ እጄን ዘርግቼ ከእጁ ፈጽሜ እቀበለዋለሁ። ከዕጣንም ወገን በየአይነቱ ያገባ ቢኖር እንደ ሰው ልማድ ስጋዬን እንደ ቀባበት እንደ ኒቆዲሞስ ሽቱ እቀበለዋለሁ። በቢታንያ እንደ ቀባችኝ እንደ ማርያም እንተፍረት ሽቱ መዓዛውን አሸትለታለሁ። ስለ ማርያም እንተ እፍረት እስከ ዓለም ዳርቻ ሁሉ የመንግሥቴ ወንጌል በተሰበከበት ስሟ ይጠሩ ዘንድ እንዳዘዝኩ ሁሉ ትጉሃን በሚሆኑ በሰማያውያን መላእክት ከተሞች ስሙን ይጠሩ ዘንድ አዛለሁ። ለመብራት የሚሆን ዘይት ቢያገባ በይቅርታ ዘይትነት ራሱን አወዘዋለሁ። ሰውነቱ ለዘላለሙ አይሻከርም፣ ከፊቱም የብርሃን መብራት አይጠፋም። ወደ ሰርግ ቤት ከሚገባ መብራታቸው ካልጠፋባቸው ከልባሞች ደናግል ጋር በመጣው ጊዜ በደስታ ይቀበለኛል። በኢየሩሳሌም ሳለ ጌታችን የስቅለቱን መከራ በራእይ ካሳየው በኋላ የሰጠውን ቃል ኪዳን ለሌሎች ጻድቃን ከዚህ ዓለም በሞት በሚለዩበት ወቅት በፍጹም ልቦና እንደሚገባ ያገለግሉኝ ዋጋቸውን ሰጠኋቸው። ለአንተ ግን በሞት የምትለይበት ጊዜ ሳይደርስ በሕይወት ሳለ ኪዳንን ሰጠሁ። ማደሪያህ ከጳውሎስና ከጴጥሮስ ጋር ይሆናል። አቀማመጥህ በቀኜ ነው። ደቀ መዛሙርቴን በ12ቱ ወንበር
ተቀምጣችሁ በ12ቱ ነገደ እስራኤል ትፈርዳላችሁ እንዳልኳቸው አንተም ወንበር ከወንበራቸው አያንስም፣ ብርሃንህ ከብርሃናቸው፣ ክብርህ ከክብራቸው አያንስም፣ ኪዳንህም ከሰጠዋቸው ኪዳን አያንስም። ርስትህ እድል ፈንታ ከእነርሱ ጋር ነው። የሰጠውን ቃል ኪዳንና ገድልህን የሚያቃልል ሁሉ እድል ፈንታው ከአንተ ጋር አይሁን። ርስት ጉልቱን ከአንተ ጋር ርስት ጉልት አይገኝም። ያጸናሁልህን ቃል ኪዳን የማያምን ያ ሰው እኔን ክርስቶስን እግዚአብሔርን አይደለም ሩቅ ብእሲ ነው እንጂ እንደሚለኝ ሰው ይሁን። መጽሐፍን ሰምቶ የተቀበለ ሁሉ የመንግሥቴን ወንጌል እንደተቀበለ ይሁን። አንተን ያከበረ እኔን እንዳከበረ ይሁን። ደቀ መዛሙርቴን እናንተን የሰማ እኔን የሰማ ነው፣ እናንተን የካደ እኔን የካደ ነው እንዳልኳቸው አሁንም አንተን የሰማ ቃል ኪዳንህንም ያመነ እኔን ጌታህን የሰማ ነው እልሃለሁ። መከራህንና ቃል ኪዳንህን የካደ ሰው ቢኖር እኔ በምድር የተቀበልኩትን መከራ እንደ ካደ ሰው ነው። ወንድሞች ሆኑ ሴቶችም በጸሎተ ኃይል ወንዶችም ሴቶችም በጸሎተ ኃይል የታመኑ ሁሉ ማደሪያቸው ካንተ ጋራ ይሁን። ለቤተ ክርስቲያኖች አምሃ የሰጠ ቢኖር እንደ ደሜ ፈሳሽ እንደ ስጋዬ ቁራሽ አድርጌ እቀበለዋለሁ። ቤተ መቅደሶቹን ሰርቶ ከጨረሰ በኋላ ጌታችን የሰጠው ቃል ኪዳን። ቅዱስ ላሊበላ ጌታችን ባሳየውና ባዘዘው መሰረት አብያተ ክርስቲያናትን አጽንጾ ከጨረሰ በኋላ በቀኝና በግራው 10 ኪሎ የሚመዝን የአለት ድንጋይ ተሸክሞ ለ7 ዓመት ሲጾም ሲጸልይ ከኖረ በኋላ ጌታችን ተገልጦለት በፊቱ የተገባለት ቃል ኪዳን በዚህ ጊዜ በድጋሚ አረጋግጦለታል። ከዚህም በተጨማሪ ወደ ደጅ የመጡት ሁሉ አስራት ይሁኑል፣ አንተ ከገባህበትም ይግቡ፣ አንተንም ከ12ቱ ሐዋርያት ጋር በፍርድ ቀን 13ኛ አድርግሃለሁ፣ ያነጽካቸውን ቤተ መቅደሶች የተሳለሙ ኢየሩሳሌምን እንደተሳለሙ አድርግለታለሁ፣ መታሰቢያህን ያደረገውን ገድልህን የጻፈውን ያጻፈውን በዚህ ቦታ ላይ ወጥቶ አማልደኝ ያለውን በአማላጅነት የተማጸነውን ሁሉ እስከ 15 ትውልድ ምሬልሃለሁ ብሎ የመጨረሻውን ቃል ኪዳን ሰጥቶታል። የቅዱስ ላሊበላ ቃል ኪዳኑ ረድኤት በረከቱ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋህዶን ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።